ተማሪዎች የራሽናል ቁጥር ትምህርታችንን አሁንም እንደቀጠለን እንገኛለን። አሁን ደግሞ ይህንን ጥያቄ እንስራ። ጀማነሽ recently started a business selling qatenya. She wants to advertise her product by distributing packets of samples in her neighborhood. She calculated that it takes her 2 minutes to prepare each packet. How many hours will it take to prepare 1,200 packets of samples if she asks 7 friends to help her with the work? እንግዲህ ጀማነሽ ሰሞኑን የቃተኛ ንግድ ጀምራለች። ምርቷን ለማስተዋወቅ ሰፈሯ ውስጥ ለቅምሻ የሚሆኑ ፓኬቶችን እያከፋፈለች ነው። አንዱን የቃተኛ ፓኬት ለማዘጋጀት 2 ደቂቃ እንደሚያስፈልጋት አስልታ አግኝታለች። 7 ጓደኞቿ እንዲረዷት ብትጠይቅ 1200 ፓኬቶችን ለማዘጋጀት ስንት ሰዓት ይፈጅባታል ወይም ይፈጅባቸዋል ይለናል ይሄ ጥያቄ። እንግዲህ እነዚህ የጀማነሽ እንጀሮች ናቸው እንበል። ብዙ እንጀራዎች ጋግራ ቃተኛ ቀብታ ቃተኛ ሰርታ ከዛም በኋላ የቆራረጠች እዚህ ፓኬት ውስጥ እየከተተች ለቅምሻ እንዲሆን ማለት ነው ሰፈሯ ውስጥ። እና አንዱን ፓኬት ለማዘጋጀት እንግዲህ 2 ደቂቃ ነው የሚፈጅባት። እና 7 ከ7 ጓደኞቿ ጋራ አንድ ላይ ሆና መስራት የምትፈልገው 1200 ፓኬቶችን ነው። እናም ስንት ሰዓት ይፈጅባቸዋል ነው የሚለን ይሄ ጥያቄ 1200 ፓኬቶችን ለማዘጋጀት። ተማሪዎች ጀማነሽ ለብቻዋ ብትሆን ኖሮ በ2 ደቂቃ አንድ ፓኬት ማዘጋጀት ትችላለች አይደለ? ስለዚህ ለብቻዋ ብትሆን ኖሮ ጓደኞቿ ባይመጡ ኖሮ 1200 ፓኬቶችን ለማዘጋጀት ያው በ1200 ነው ማባዛት ያለብን በ1200 ፓኬት። ይሄ ምንድነው የሚገልጽልን? ለአንድ ፓኬት 2 ደቂቃ ከሆነ ለ1200 ፓኬቶች ደግሞ ስንት ደቂቃ ይሆናል የሚለውን ነው የሚገልጽልን። ይሄ እንግዲህ ለብቻዋ ብትሆን ማለት ነው። ስለዚህ ፓኬትና ፓኬት ይጣፋሉ። ከዛ 2 ጊዜ 1200 ስንት ነው? 2400 2400 ምን ደቂቃ? ያው ፓኬትን ስላስወገድን ማለት ነው ደቂቃ። ይሄ እንግዲህ ለብቻዋ ብትሆን ኖሮ የሚወስድባት ጊዜ ነው 2400 ደቂቃዎችን። ነገር ግን ለብቻዋ አይደለችም አይደለ? 7 ጓደኞቿን እንዲረዷት ጠይቃለች። ስለዚህ አሁን አይ እንግዲህ 2400ን በ7 እናካፍል ብላችሁ ሊሆን ይችላል። ነገር ግን ይሄ ልክ አይደለም። ምክንያቱም በጠቅላላ ስንት ሰዎች ነው ያሉት? 7 ናቸው እንዴ? አይደለም፣ 8 ናቸው። ምክንያቱም ጀማነሽም ከ7 ጓደኞቿ ጋር አንድ ላይ እየሰራች ስለሆነ 8 ሰዎች ናቸው ያሉት ማለት ነው። ስለዚህ ለአንድ ሰው 2400 ደቂቃ የሚፈጅ ከሆነ በ8 ሰው ያንኑ ስራ 8 ሰው ቢሰራው ስንት ደቂቃ ይፈጃል የሚለውን ለማግኘት ያው በ8 ሰው ነው የምናባዛው ማለት ነው። በ8 ብናበዛው ስንት ይሆናል? መልሳችን ያው በ8 ብናካፍል ከስርም ከላይም 24000 በ8 ስናካፍል ያው 300 ይሆናል ማለት ነው። ስለዚህ 300 ደቂቃ ወይም 300 ደቂቃዎችን ነው የሚፈጅብን። ግን አልጨረስንም አይደል ተማሪዎች? ምክንያቱም የተሰጠን ጥያቄ ምንድነው የሚለው? How many hours will it take ነው የተባለው። ስንት ሰዓት ይፈጅባቸዋል ነው የተባለው። እኛ ደግሞ እስካሁን በደቂቃ ነው ያስቀመጥነው፣ የጊዜውን መጠን በደቂቃ ነው ያስቀመጥነው። ስለዚህ ወደ ሰዓት ለመለወጥ ያው በ60 ማካፈል ይኖርብናል ማለት ነው። ስለዚህ ተማሪዎች 300ን በ60 ስናካፍል ያው በ60 1 ደቂቃ 1 ሰዓት ውስጥ 60 ደቂቃዎች ስላሉ ማለት ነው። 0 በ0 እናጥፍተን ከዛም በኋላ ከስርም ከላይም በ6 ብናካፍል 30 ሲካፈል ለ6 5 ይሆንና 5 ሰዓት ይሆናል መልሳችን ማለት ነው። ስለዚህ ጀማነሽና ጓደኞቿ ለ8 ሆነው እነዚህን ፓኬቶች ሲያዘጋጁ 1200 ፓኬቶችን አዘጋጅቶ ለመጨረስ 5 ሰዓታትን ይፈጅባቸዋል ማለት ነው።